بأي ساعة هيرفد بشور هجي؟ أهم من اللي فترنا إيه نقر يا بك على نازلي أباك شناك أميتين دسواتين هالوكم فرتشونا؟ ما ننم سوى الفرهم نازلي هالوكم بتقام ودوالو أنتي نبت أمور دشانلو أنم دك مو ما نم صندية زنال فلقم. جنني أزنالو. من البال توصلنا جزيت هزنيالش نازلي. جني مجمع ريا فكر نديت ندونني ماوك علو صندت تاوكي. الناتر شوالش نمتي. يما يرسانو. كلهم سوينا ناس على الفوال. بيت أملي يونا دسي مل سميتنا. جمع جرش هيلهم للي لنا جر مجمع ريا نميانو. أنتي جنا ود أتلي جنش نازلي. من الواتي عندما تاسبي ونتنيا فكر لا يوني تلال لسونا ناوكم يما يرسانو بلا شالكو ودفي ستاسبي بتأمجل نبركو نومتيو آوك علو مجمري علي تنشتنا دجي نبر قنا الفرد بشم مميني بدن بتارد جي شالو باكشان جمنين لمن ردات مكري إيلان جمن منقريتك بشم ديو ميقو داشال أنجم بتشايد اللم أنينم سافاشن من لون بيت سبوني قودال هشي بقى انت عندما تفلقي هنا نيو دسي بطعم نمود شدي بيونيج ደናነሽ ምን ነሽ ነው ደናኔ አትጨነቁ እማዬ ተቆጣችሽ እንዴ እማዬ ማያው ይሄንን ነገር አቆም ያለችኝ እና ሳፋሽ ምን አለ እስካሁን አላናገርኩትም ግን ከዚህ በኋላ የማናገርበት ምክንያት ያለኝ አይመስለኝም እንደዚህ ይሻል ይሆናል ግቢ በቃ አቴ علي سلام نو انديت نو اندمبي دانا ننيو اندمبي انت سنديت الله سمو اباكاچو اندزي اتونو ابرن يادغنو يونت اندزي بتاو ني ميدبرو من ما الفلقم مرتا اسفلقم هي هونيت ايمتناچوال ايشالال ايشالال اشي انديت نا بونا لتطا نو اه لاني ما اندغزالي بونا زم بلاش مي متطچو تماريوچ كونا نو اندمبي በነገራችን ላይ ምርት ኤሊፍት ባላለች ሰላም እንዴት ነሽ ለሁለታችን ቡና ይዤ ልምጣ እሱ ኢምሬ ይባላል ሰላም እንዴት ነሽ ደስ ትላላችሁ ሶስቱ ማፊያዎች ናችሁ ድሮ ያ ድሮ ነበር ስትል አልገባኝም ድሮ ማለት አሁን ምን ተፈጠረ ታዲያ بل مرتنيت وندمي وريا قرفا جون كباتكو دسهي تو باكي بوناش درسوا ليو امسكنالو اتاتمي سيتايو بتام عارف لجوچ يمسلالو اه ترو لجوچ ناتشو اني مله گن بانتنا بامري ماكل يتفطر چگرال اندي هاي قوي لمن دزالش ምክንያቱም ወንዶች በተአምር ጓደኝነታቸውን አያቋርጡም ወንዶችም ያቆማሉ ያፈቅራሉ ያለቅሳሉ ልክ እንደናንተ በሴት ምክንያት ነው ምን ነው ሌላ በምን ሊሆን ይችላል አሁን ስለሱ ማውራት ዋጋ የለውም ተይው አዎ ልክ ነህ
ምክንያቱም ሁለታችሁም ሴት ጓደኛ ይላችሁ። አሪፍ ነው። ቀልደኛ ነገር ነሽ ልበል? አስቴት እየሰጠኝ መሆኑ ነው። ስለ ትላንትናው ማታ አመሰግናለሁ። ሌላም ጊዜ መምጣት ትችላለ። በጣም ነው የሚያስቁት። በጣም ይገርማል። ስንጠብቃቸው ነበር መጡልን። ቆይ ነይ ልሂድ። ለኔ ስጪኝ፣ እቴን እሰቅልልሻለሁ። እሺ፣ አመሰግናለሁ። እና አዝልዬ፣ ስትታይ ደስታ ይራቅሽ ትመስያለሽ። ምን ነው ፍቅረኛሽ ናፈቀሽ እንዴ? ሂጂና ወደ ቦታሽ ተቀመጪ። ምን አልሽ? ቦታሽ ተመለሽ። ምን ነው መጥፎ ነገር ተናገርኩ እንዴ? አርፈሽ ማትቀመጭ ከሆነ ትሰሚኛለሽ፣ አፍንጫሽን ነው የምሰብርልሽ። እንደ ሰለጠነ ሰው እያወራን ነበር የመሰለኝ። ችግርሽ ምንድን ነው? እባክሽ ሰሊን፣ ኡፍ ታያት። ይህ ትክክለኛ ማንነትሽ ነው። ብቀመጥ ይሻላል፣ አለበለዚያ ትመችኛለሽ። ፈራውሹ ናዝጊ፣ እንዴት ነው እሱ ያወቀችው? ልጅቷ መንፈስ ነገር ናት እንዴ? አላውቅም፣ ግን ደግሞ ሌላ ጊዜ ቢሆን ኖሮ ወሬ የምትሰበስብበትን አንቴናዋን ነቅዬ በእጇ ሰጣትና ጸጉሯን ነጫጭላት ነበር። ግን አሁን አልችልም፣ ደክሞኛል። ስናወራ ሰምታን ነው የሚሆኑ። ተያት፣ ምንም ብሰማ ምንም አታመጣ። ወይዘሮ ጉኒሽ፣ ልጅሽን ቁጭ አርገሽ በስነ ስርዓት እንዳናገርሻት ተስፋ አደርጋለሁ። አዎ፣ ማለት ያለብኝን ነግሬያታለሁ። ግን ደግሞ ቅጣት እንድትቀጣ የምትጠብቂ ከሆነ እሱን አላደርገውም። ወይዘሪት ትራና፣ ይህንን ያደረግሽው ሰው ሁሉ ፊት ነው። እናም ደግሞ አንቺ ችግርሽ ከእኔ ጋር እንጂ ከናዝሊ ጋር አይመስለኝም። አዎ ይሆናል። ከእኔ ጋር ችግር ካለብሽ ከእኔ ጋር ነው መነጋገር ያለብሽ። ወይዘሪት ትራና፣ እንደዚህ አታዋርጅኝ። ወይዘሮ ጉኒሽ፣ ገና አላበቃም። የሁለቱን ግንኙነት መቼም ቢሆን በፍጹም አልፈቅድም። ይህን ለልጅሽ ንገሪያት። ናዝሊ ሳፋሽ ጋር አደርስም፣ ስለዚህ አትጨነቅ። ወይዘሪ ትራና፣ ግን ይህ የሚሆነው በእኔ ፈቃድ ነው እንጂ በአንቺ እንዳልሆነ ወቂው። ይሄኛው ፎቶ አነሳሱ ልክ አይደለም። ስለዚህ በፍጥነት አንድ አዲስ ፎቶ ተነስተን። ስለ ቦታው ምንም አስተያየት አልሰጠህም። ምን የምትለው ነገር አለ? ቆንጆ ነው፣ ወድጄዋለሁ። ግን እንደዚህ አይደለም አይደል የሚሆነው? አዎ፣ በቅርብ ሁሉም ነገር ይቀየራል። እሱን ላስተዋውቅ፣ ባልደረባዬ ሌቫንት ነው። ተዋውቀው ወንድሜ። ሀልኩ ማርቶሎ። ስለ ተዋወቅኩ ደስ ብሎኛል አቶ ሀልኩ። እኔም። እና በድጋሚ ተገናኘን አይደል? በድጋሚ ስትል ከዚህ በፊት እንተዋወቅ ነበር እንዴ? ያው በጣም ከረጅም ጊዜ በፊት ነው። ባታስታውሰኝ አይገርምም። የእውነት የት ነው? ሌቫንት፣ ከረጅም ጊዜ በፊት ሆቴላችን ሱልታ አሜን ትሰራ ነበር። ተው ባክ። ይኸውልህ፣ አጠር ላለ ጊዜ ረዳት አስተዳዳሪ ሆኜ ሰርቼ ነበር። ጉድ ፈላ። የዛኔ ያባረርህ ነው አይደል? አይ አይ፣ እንደዛ አይደለም። ይሁን ለኔ ወራሲው ፍቃድ መልቀቅ ያስገብቼ ለቅቄ ነው። ነው በጣም ይቅርታ። እውነቴን ነው የምለው፣ ግን እድሜ ለአንተ አቶ አሉክ ብዙ ነገር ተምሬያለሁ። ምንም አይደል። እና ከአህመት ጋር የት ነው የተዋወቀው? አህመት የሆነ ነገር እንዲያስተካክልልኝ አንድ ጓደኛ እሱን ጠቁሞኝ ነው። እንዲያስተካክልልህ? አዎ፣ ደወልኩለትና አገኘሁት። ከዛ ተስማማን። ከዛ በብዙ ነገር እየተግባባን መጣን እና የሥራ ባልደረቦች ለመሆን ወሰናችሁ። ደስ ይላል። አዎ አዎ፣ ታሪኩ እንደዛ ነው። አህመት ስለዚህ ቦታ የነበረኝን ሐሳብ በጣም ነው የወደደው። ስለ ማስተካከሉና
بتاو سلا ديزاينو سيورا لك يراسو بوتا نو ناس مسلو نو ميناغرو اتو الوك بزي غوغوتين تاوقوال اناني من دسوني كزاني مابرن نسرا الكوت سلازي ابراچو لتسرو نو سرا تكافافلاچو اندزنا ياو سلاني حساب ما ياوقو نغر سلا ليله سوني يزوال يقرو انغدي ني فانتان برغطنينت هي غوداي تنيش ستات يالو يمسلال بالدرب على مهون متوامن على بحر لما توالوك إن زي مثله إني كسوغار بغارة مسرات على ودم برجت إني أنا سرام مالت كل بغارة تيازنو مالتي بدك ما رلمي تساسرن قل لك هيدا لم لما نجاكر يمكرن إلناه إيش ينين الملك هكذا ينجر قاچو وسانو ينانتانو اني متطبق بين جنزب مسطات بتشانا امي اسفلغن سو بتشانا عارف دس بلونيال بتام ترو سلازي ليد بقى انكون دس سالاچو دس بلونيال ሐሳብ በደንብ ለመረዳት እነዚህን መጻፍት መጠቀም ይቻላል ስለዚህ አሁን ባሽካገስላኔ እንሳላ ደኩንሳም ባንገርን ማስሚ ከንዴ ካይኒ አስማያቸውሳም ባይኒን ማስሚ ممهر يكرت عرقلي نازلين موسادة اللبن كبات كزليري سيني قران لدوصان عالقباني نازلين فالقياتنا ساواش لجي قادنيان برفت سات مغنيت تشلال اباك او نوتا متبك عالشلم ممهر يكرت عرقلي نيتانش مهيد اللبن نازلين ساواش من يد الركنا نازلي مهيد على اللبن تانشي دي سافاش تمشتلين انكو بركن دي يما تنشي كونا بجربة يتشكم يستشعرنا تانش سمو ليلا قزيبي ونهينا الفكر من أبر قم بمجرش عصاتها سابين كجير ريالو بانو هيدو باشكا بسلالي إنسان رادو كنسام منو ينيود يا زين شو تمسي علش يبقى التماريج اهون انيا تمرتاچن نكتب نازلي باكش نانشو هلو من يدرقاتشو نو نازلي سمي إما يدراتي تبقاتشنو متات أبي بيتنا تبياتالو تولوني هشي بك أهونو نو متالو من وصلاتشو نت بتامتن كونيال سالين سمت أنا قرشالو
አሁን መሄድ አለብን። የተፈጠረው ነገር ንገሪኝና እንሄዳለን። መጥፎ ስሜት እየተሰማኝ ነው። ምን ልበልህ? እናድርገው። ሌላ አማራጭ የለንም። አይ መሆን የማይቀር ነገር ነው። እኔ አልፈራም፣ አንቺም አትፍሪ ናዝሊ። እሺ በቃ እኔም አልፈራም። በጣም አስደነገጥከኝ። ብዙም ጠንቃቃ አይደለሽም፣ ማንም ሰው ሊሰማሽ ይችላል። ይቅርታ። እና ምን ማድረግ ነበረብኝ? እሺ የት ናቸው? እየመጡ ነው። ምን ልትወጣ ነው እንዴ? ምናልባት። ምናልባት ማለት? በግልጽ ንገረኝ፣ አትደብቅ። ከጓደኞቼ ጋር አንድ ቀጠሮ አለኝ። ከአዳዲሶቹ ጓደኞችህ? አዎ እንደዛ ነገር። እነማን ናቸው? ኤሊፍና ጓደኞቿ። ይገርማል። በተሳሳተ መንገድ አትሄድም ስትባል ጭራሽ ከኤሊፍ ጋር ቡድን መሰረትክ? አይ እንደዛ ያለ ነገር አይደለም። ኤሊፍ ቤቷ ከጓደኞቿ ጋር የሆነ ፕሮግራም አዘጋጅታለች፣ እዛ ነው የምሄደው። ስለዚህ የተጠራውን ሰው በሙሉ ታውቀዋለህ ማለት ነው? ኤሊፍ ብቻ ነች የምትኖረው። እሱ ነው መስማት የምትፈልጊው? ስለ አንተ ምንም ግድ የለኝም። ቀንተሻል። ባካ አትደሰት፣ አልቀናም። ይሄ መልስሽ ራሱ እንደ ቀናሽ ነው የሚያስታውቀው። ከቅናት በጣም የራኩኝ ሰው ነኝ፣ ልክ እንደ ሰማይና እንደ ምድር። ብዙም አትደሰት። መሄድ ትችያለሽ። ስማ አህመት፣ እስኪ ጀምር። ምን ያህል እንደጓጓው ታውቃለህ? ግን እኔም ላግዝ እችላለሁ። እሺ፣ ቦታው ላይ ደህና ሰዎች አመጣለሁ እና ደግሞ በሰዎች እንሞላዋለን። እሺ። ግን ይህን ሰውዬ መቼ ነው የተዋወቅከው? አህመት፣ ትንሽ ቆየት ብሏል። እውነትህን ነው? መልካም ምግብ ይሁንላችሁ። አሜን አሜን። ለሁላችንም አሊ። ናዝሌ የት ናት? ሰሊን እላይ ናት፣ አሁን ትመጣለች። እሺ፣ ተስፋ አደርጋለሁ። ችግር አለ? ምንም የለም። እንዴት እኔ ሌለው? ጉኔሽ? አዎ ችግር አለ አሉክ። ከወይዘሪት ራና ጋር ትንሽ ተጣልተን ነበር። ለምንድን ነው የተጋጫችሁት? ምን ተፈጠረ? በእኛ ምክንያት ነው። ይሄ ቀልድ ነው? ካሁን በኋላ ደብብቆሽ ይበቃናል። አሁን ሁላችሁም ጉዳዩን ማወቅ አለባችሁ። እኔና ናዝሌ ፍቅረኛሞች ነን፣ በጣም እንዋደዳለን። ቀልድ? ይሄ ነገር ቀልድ ነው አይደል? አባዬ አቶ፣ ምንም ችግር የለውም። ላናገራቸው ብቻ ነው። እየቀለድክ ነው? አሉክ ተረጋጋ። ከፈለክ እኔ መጀመሪያ ላናግራቸው። በጣም ተረጋግቻለሁ ውዴ፣ ተረጋግቻለሁ። አንዴ ውዴ ሳሎን እንሂድና እዛ እናወራለን። እሺ አባዬ። አታስቡ፣ ደህና ነኝ። መልካም ማዕድ ይሁንላችሁ። መልካም ማዕድ። ተረጋግታችሁ ብሉ። እኔም በጣም ተረጋግቻለሁ። ልናወራ ብቻ ነው። አታስቡ። እናንተ ምግባችሁን ብሉ። አታስቢ፣ ተረጋግቻለሁ። አታስቢ፣ ላውራቸው ነው። እያደረክ ያለውን ነገር በሙሉ ታውቃለህ ሳቫሽ? ንገረኝ። አዎ በደንብ አውቃለሁ።
ግን እኔና ናዝሊ በጣም እንዋደዳለን መዋደዳችን ወንጀል ከሆነ ጥፋተኛው እኔ ነኝ ሲጀመረም ናዝሊን የቀረብኳትና ሁሉንም ነገር የጀመርኩት እኔ ነኝ ሳቫሽ እውነታው እንደዛ ነው ሆኖ ናዝሊ እናቴ አንተ ይሄን እንዳታውቅ ፈርታ ነበር ነገር ግን አሁን ሁሉንም ነገር አንታውቃለ አጎቴ እባክህ አንድ አዳምጠኝ በደንብ አዳምጠኝ ይሄ ልጅነት ነገር ነው ልጆች ስለሆናችሁ ነው አይገባህም እንዴ እሷ ገና ተማሪ ናት እባክህ ተዋት አንተ ስራ የለም ይሄ ቤተሰብ ይሄን ነገር አይፈቅድልህም ማንንም አይፈቅድልህም እኔ ልፈቅድ አልችልም አይሆንም ይሄ እብደት ነው ቆይ አንተን ፈቃድ ማን ይጠየቀ እኛ የምንፈልገው ሁላችሁም እንድታውቁት ብቻ ነው ሳፋሽ ትልቅ ስህተት እየሰራ ነው ወይዘሮ ጉኒሽ እባክህ ልጄ እባክህ ነገሮች ከመወሳሰባቸው በፊት ሂድ እማዬ ሁለታችንም እንፈልጋለን ስትል ቆይ አንቺም ነሽ አዎ እኔም አፈቅረዋለሁ አሁን የልጄን እጅ ልቀቅና ከዚህ ቤት በቶሎ ወጥተህ ሂድ እየነገርኩህ ነው እኔ ልጅ አይደለሁም ልትቆጣጠረኝ አችልም ሳቫሽን በጣም ወደዋለሁ ናዝሊ ቆይ ምን ለማድረግ እየሞከርሽ ነው ልታሳብጂኝ ነው እንዴ የምትፈልጊው እማዬ ይቅርታ አድርጊልኝ ግን አንቺንም አልሰማሽም በቃ ሳቫሽን አፈቅረዋለሁ አልደግሞም አሁኑኑ እጇን ልቀቅና ከዚህ ሂድ እንግዲህ ተው አንተ ልጅ አታሳብደኝ በጣም እየተናደድኩ ነው አለበለዚያ ግን አለበለዚያ ከኢስታንቡል ብቻ ሳይሆን የማባረር ከዚህ ዓለምም ነው የማጠፋ ልቀቃትና አሁኑኑ ከዚህ ቤት ውጣ ሳቫሽ እኔም እዚህ መኖር ምንም አይነት እቅድ የለኝም በጭራሽ አልፈራህም እና እጇን መቼም ቢሆን አልለቅም አባዬ በቃ ይበቃ አሌ አንድ ነገር በል እንጂ የማይሆን ነገር ነው በቃ ተረጋግተን እንፍታው ነይ ናዝሊ አሌ አንድ ነገር አድርግ የሆነ ነገር በላቸው ይሄ ውስጥ ይሄ ልጅ ከቤት ይዟት እየወጣ እኮ ነው እየነገርኩህ አህመት ዝም ብለህ ነግራታለህ በቃ ጉነሽ እባክህን የሆነ ነገር ጉነሽ ተረጋጊ እማዬ በቃሽን ያናግራታለሁ እስቲ እባክሽን ተይኝ ናዝሊ አረ ናዝሊ እባክሽን ወደ ጉነሽ ተረጋጊ ተረጋጊ በቃ ባክሽን ይበቃል እማዬ በቃ እኔ እናግራታለሁ እማዬ ባክሽን ተረጋግኝ እናግራታለሁ አልኩሽ እኮ ኧረ አሁንስ በዛ ይበቃል በቃ በቃኝ እማዬ በቃ ተረጋጊ ሁሉም ነገር ያንቺ ጥፋት ነው ሁሉም ነገር ያንቺ ጥፋት ነው እሱን በደንብ ታውቂያለሽ አይደል ለምንድን ነው ማንንም ሳይውቅ በፊት ይሄን ለኔ ያልነገርሽኝ ምንድን ነው ምክንያትሽ እመነኝ ሁለቱን ለማለያየት ሞክሬያለሁ ስላደረግሽ ነው የሄዱት ስለሞከርሽ ነው የሄዱት ልክ እንደሰማሁ ያልነገርኩህ አንተን ስለፈራሁ ብቻ ነው ለምንድን ነው እኔን የምትፈሪኝ ልጅሽን ፍሪው እንጂ እብዱን ልጅሽን ፍሪው እንጂ ከዚህ በኋላ 5 ሳንቲም እንኳን አትልኪለትም 70 ሳንቲም አትልኪለትም ልክ ብቻውን ሲሆን የዛኔ ኑሮ ማለት በደንብ ይገባዋል አሁን ላደረገው ነገር ዋጋውን ያገኛል በጭራሽ እንደዛ እንኳን አላደርግም ምንም ቢሆን ያልኩሽን ነገር ታደርጊያለሽ በግድሽ ታደርጊያለሽ ሳንቲም አትሰጪውም ትሰሚያለሽ እያስጠነቀኩሽ ነው ቆይ ለሁሉም ነገር ተጠያቂው ሳቫሽ ብቻ ነው እንዴ ያቺ ጉኔሽና ልጆቿስ እነሱ ምንም ጥፋት እንደሌለባቸው ነው የምታስበው አሁንስ በጣም በዛ አሉክ ሚስትህና ልጆቿ ከዚህ ቤት ይውጡልን እነሱን እዚህ ማየት በፍጹም አልፈልግም እህቴ የምታወሪው ነገር እየተጠነቀቅሽ ሁሉም ነገር የጉኔሽና የልጆቿ ጥፋት ነው እነሱ ናቸው ስህተትን የሰራ ነው የእናቴን አስተያየት እስካሁን ልረሳው አልቻልኩም ልክ ሆነ ስህተት ምንም አይነት ለውጥ የለውም በቃ አንድ አድርገነዋል እና በጣም ደስተኛ ነኝ ለምንድን ነው ሁሉንም ወቀሰ ለብቻ የተቀበልከው እንደዛ አልነበረም መጀመሪያ ካንተ ፍቅር ያዘኝ እኔ ነኝ ግን ይበልጥ ያፈቀርኩሽ እኔ ነኝ ግን የምርህን አዎ የምሬን ነው ታዲያ ቀልድ ቢሆን ኖሮ በሃሉክና በሁሉም ሰው ፊት አንቺን እጅግ በጣም እንደማፈቅርሽ ደፍሬ እናገር ነበር እውነትህን ነው ያለ ምንም ጥርጥር ያለሽኝ ብቸኛ ውብ ነገር አንቺ ብቻ ነሽ
መቼም ቢሆን አንቺ ከጅ እንድትወጪ አላደርግም የኔ ፍቅር በፍጹም ነገ ምን ሊፈጠር ነው ስለ ነገ ምንም ግድ የለኝም ሐሳቤ ስለ ዛሬና ስለዚህ ጊዜ ብቻ ነው አሁን ከጎኔ ነሽ ዋናው ነገር ደሞ እሱ ነው ስለዚህ ስለ ነገ ማሰብ የለብንም ማሰብ የለብንም ገና አሁንም ውስጤ ምንም ሰላም የለውም ከምንም ነገር በላይ የምወድልሽ እንደሆነ ታውቂያለሽ ሁሌም ቢሆን ለኔ ሐቀኛ ነሽ ያው ከዚህ ቀደም ማንንም ሐቀኛ ሆኖልኝ አያውቅም የሳፋሽ ቤተሰብ እጃቸው አለበት የመርቶሎ ቤተሰብም እዚህ ውስጥ እጃቸው አለበት ገባሽ እውነታው ይሄ ስለሆነ ምንም ማፈር አይጠበቅብሽም ይሁል እኔ በጭራሽ አላፈርኩ ሳፋሽ ናዝሊ ቆይ አንዴ ስሚኝ ለሃሉክና ቤት ላሉት ሰዎች ብቻ ሳይሆን ለመላው ዓለም ጭምር እኔ ውድ አንቺን እንደማፈቅርሽ ለመናገር እፈልጋለሁ ናዝሊን በጣም አፈቅራታለሁ ነው ደዚ እባካችሁን ረጋ ማለት አለብን በኋላ ላይ የሚቆጨን ነገር በእኛ ማህል በጭራሽ መነጋገር የለብንም አንዴ መጥፎ ቃላት ተነጋግረናል አመት ረፍዷል ምንም ጊዜ የለን አህመድ ስለዚህ ነገር ታውቀ ነበር አላውቅም አላውቅም ስትል ምን ማለት ነው ልጁ አንተ ስቱዲዮ ውስጥ ነው እየኖር ያለውና እንዴት አታውቅም እዛ ነው የሚኖረው ግን ምንም ነገር አላየሁም ጉድ እኮ ነው ጉድ በዙሪያ ብዙ ነገሮች ተፈጥሯል ሁሉም ሰው ያውቃል ግን ማንም ሰው ምንም አልነገረኝም አሁን ሲይ ነገር በጣም ሰልችቶኛል ሰለቸኝ ሰልችቶኛል እኔ ማውቅ ነበር አሉክ ምን አልሽ ጉኔሽ አው እኔ ማውቅ ነበር አንቺ ማውቀሽ ነው ያነገርሽኝ ማለት ነው አልቆይ አንዴ ባክን ይቅርታ ታደርግልኝ ብሄድ ይሻላል ሳባሽን ፈልጉትና ወደዚህ አምጡት ሁላችንም መነጋገር አለብን አማዬ በቃ እኔም ልሂድ ናዝሊ ላሳምናት ሳሊ በጣም ጎበዝ ናዝሊ ደስ ይላል በጣም ጎበዝ ለምን ነው እንደዚህ ያደረጋችሁት እስቲ ንገሩኝ ሰሊና እንዴ ታቆሚ ለራሴ መጥፎ ሁኔታ ላይ ነው ያለሁት አንቺ ማትጨመሪብኝ ምን ነበር የጠበቃችሁት ሃሉክ ጥሩ አደረጋችሁ እንዲላችሁ ነበር ለትቆጭን የመጣሽው ሰሊም በጭራሽ እንደዛ አይደለም አዎ እኔ ልቆጣችሁ ነው የመጣሁት እንድትለያዩ ወይንም ሚስተር እንድታደርጉት ነገራችሁ ነበር ግን እናንተ ምንም አላደረጋችሁም ጭራሽ ለሁሉም ሰው ተናገራችሁ ሰሊም በቃሽ ተረጋጊ እማዬ እንኳን ልትረዳ ይሞክራለች ምን ይሁንሽ ነው አንቺ ምን ያደረክሽ ነው እማዬን አበሳጭተሻታል እሱን ቤት እያለን አውቀናል አይ ምንም ሊገባኝ አልቻለም ከአይምሮዬ በላይ ነው ምን ለማድረግ እየሞከራችሁ ነው ከዚህ በላይ እንዴት ደደም መሆን እንዳለባችሁ እየሞከራችሁ ነው
ቆየ ምን ድብና ነው የምትዩ? የተጋፈጡት በፍቅራቸው በጣም ስለሚተማመኑ ነው። ይሄ ራስ ወዳድነት ነው። ከራሳችሁ ፍቅር ውጪ ስለማንምና ስለምንም ነገር ማሰባት ይችላሉ። እና ሌሎቹ ለማሳዘን ደስታቸውን ይጡ እንደዛ ነው የምትዩ? ለሁሉም ጊዜ አለው። እሺ ፍቅር ራስ ወዳድ ነው ሰሊም። ሁሉንም ነገር ያደርጋል። ቀድሞ ያስብም። አንቺ ፍቅር ምን እንደሆነ ስለማታውቂ አይገባሽም። እሱ ያንተ አመለካከት ነው። ደሞ ለምን አትሄድም? ቀጠሮ አለኝ ልሂድ ስትላል ነበር እንዴ ከኤሊፍ ጋር? በለው ኤሊፍ ማናት? አዲስ ወልክፍቱ ጋር? በጭራሽ አይደለችም። አይደለችም? እሱ ወልክፍት አይደለችም። ቆይ እንደውም እናንተ ለምን አብራችሁኝ አትመጡም? አይሆንም። ጥሩ ሐሳብ ነው። እንሂድ ናዝሊ። ሰሊም ምን ሆነሻል? ነይ እንሂድ። እቤት ስንገባ እንደሆነ ቁጣው አይቀርልን። እውነቱን ልንገርሽ፣ ልክ ፊልም ላይ እንደማያቸው ቀናተኛ ሴቶች እየመሰልሽ ነው። ወደ ራስሽ ተመለሽ። ደግሞ በምንድን ነው መቀና ያምሻል እንዴ? አላውቅም። አዎ እንደዛ ነው። እውነት ለመናገር እኔም ብሄድ ደስ ይለኛል። እሺ በቃ እንሂድ። በጣም አሪፍ። በቃ እንሂድ። ያለ ነው ስገምት ኢስታንቡል ውስጥ ነን። አመቱ ደግሞ 2015 ዓመተ ምህረት ነው። የአመቱ መጀመሪያ ነው። በጣም ያስቀል። አረ ኤምሬ እየቀለድኩ አይደለም። የት ነው ያለ ነው? የት ነን? የማውቀው ሰው የለም እኮ። እኔም አላውቃቸውም። ትምህርት ቤት ውስጥ የሆነ ሴት ተዋውቄ ነው። ከዛ ውጪ ላለው እኔም ልክ እንዳንቺ ነው። ስለዚህ ይሄ ሁሉ ሰው ቢኖርም ብቸኛ ነን። እንደዛ ነገር ግን ከደበረሽ መሄድ እንችላለን። አይ እኔ ምንም ያልኩት ነገር የለም። ጥሩ። ስለዚህ ዘና በይ እላለሁ። ለማንኛውም እናንተ ግቢ ውስጥ ምንም የምታምር ሴት የለችም። ስለዚህ ምንም ችግር የለውም። በለው ከሶስቱ ማፊያዎች አንደኛው መጣ። ስለመጣ በጣም ደስ ብሎኛል። አመሰግናለሁ አመሰግናለሁ። ተዋውቁ፣ ቱቼ ኤሊፍ፣ ኤሊፍ ቱቼ። ሰላም ነው። ዝግጅቱን እንዴት አየኸው? ወድጄዋለሁ፣ ግን የምናውቀው ሰው የለም። ስለዚህ ይደብረናል። ምናልባት ቶሎ ልንሄድ እንችላለን። ተው ተው፣ በጊዜም አለቃችሁም አትሄዱ። ቆይ ጓደኞቼ ላስተዋውቅህ እችላለሁ። እንደውም ና፣ ምርጥ ጓደኞች ነው ያሉኝ። ና በቶሎ መልሰዋለሁ። አታስቢ፣ አሁን ይመጣል። በቶሎ መልሳለሁ። ምኗ ደደብ ናት። ደደብ መቼም ላታናግረኝ ነው ማለት ነው? አዎ ይሄንን ደብቄ ነበር። ግን እኔም ትላንትና ነው ያወቅኩት አሉክ። ከዛ ቀደም ብለሽ በታውቂ ኖሮ መተሽ ታሪኩን ትነግሪኝ ነበር? አይ አሉክ እባክን ሳባሽን ብቻ አትውቀሰው። ሁለቱም ልጆች ናቸው። ሁለቱም ስህተት ሰርተዋል። በእርግጥ ይሄ ነገር ትልቅ ስህተት ነው። ከዚህ በላይ ብንጮና ምንም ያህል ብንቀጣቸው ደግሞ ይበልጥ እርስ በርስ ነው የሚቀራረቡት። በተአምር ልናስቆማቸው አንችልም። አታስቢ፣ ዝም ነው የምለው እኔ እና ይሄን ነገር ለማስተካከል መንገድ እፈልጋለሁ። አመሰግናለሁ አሉክ። እሱ ብቻ ግን አይደለም። ምንድን ነው እሱ? ናዝሊ ምንም ያህል የእብደት ስራ ብትሰራም እንኳን እንደ ገዛ ልጅ ነው የምታያት አሉክ። ስለ ልጆቹ በጣም ተጨንቅ ያለው። ስለዚህ ለሰሊ ልደውልላት።
አው ደዊና አናግራት እኔ ልብስ ልቀያየር ማይ ሰሊን ናዝሊና ገኘሻት? አዎ ትክክል። ወደ ቤት እየመጣን ነው። መቼ እየመጣን ነው? ማይ መሄድ አለብን። ማይ እየጠበቀችን ነው። ኡፍ ሰሊን ትንሽን ቆይ፣ ገና መድረሳችን እኮ ነው። በቃ መሄድ አለብን። አሌት ነው መኪናውን እያቆመ ነው። ሰሊን ችግርሽ ምንድን ነው? ታውቆሻል፣ የሆነ አሮጊት እየመሰልሽ ነው። እንግዲህ ፓርቲው እንዲህ ነው፣ ዝም ብሎ የተራሶ ስብስብ ብቻ ነው። አሌ ልጥራውና እንሂድ። እሺ፣ እኛ እዚህ እንጠብቃችኋለን። They tell it like it is, or at least they try. We're gonna fake it, we don't mind. Spending all this time, wasting nickels and dimes. We celebrate it, never knowing where we're going. Strike the match, light the ዳንስ ነው የሚባለው? ወራዳ በጣም እዚህ አልጠበኩሽም ነበር። ይገርማል። አጋጣሚ ነው የመጣሁት ውዴ። የሆነች ጅል ትመስላለች አይደል? አማላይ እንደሆነች እኮ ነው የምታስበው። እሷ ናት አማላይ? እስቲ አታስብ። አፍንጫዋን ተሰርታለች፣ ከንፈሯን በደንብ ተስተካክሏል። አዎ አንቺ ልክ ነሽ። አልመጣም ብለሃል ነበር። ስለመጣህ ደስ ብሎኛል። ትንሽ ሰው ብቻ ነው የሚኖረው ብለሽኝ ነበር። የጠሯቸው ሰዎች ሁሉ ጓደኞቻቸውን ይዘው መጥተው ነው፣ ግን ዋናው ተጋባዥ አሁን ስለመጣ ሌላው ትርፍ ነው። ተመልከት። እይ እይ፣ ማን እንዳለ እይ። የድሮ ጓደኛሞች ጠላት መሆን የለባቸውም። እንዴት ነው እንደሚ? እሺ፣ ሰላም ነው? ኤምሬ፣ አሁን ብንሄድ አይሻልም? ደበረሽ እንዴት? ውጪ ምን ይመስላል? ወይ ይቅርታ፣ በቶሎ ልመልሶ አልቻልኩም። ተይው እባክሽ፣ መጀመሪያም እንደማትመልሾ ገብቶኝ ነበር ውዴ። እንሂድ ኤምሬ። ሁለተኛ በስተትም እንደዚህ ያለ ነገር እንዳትሞክሪ። ምን ለማድረግ እየሞከርሽ እንደሆነ አውቃለሁ፣ ግን አያስፈልግም። ግልጽ ነው? እሺ በቃ ነውድ። ስለዚህ እኔ እናንተ ብቻ ነን መሰለኝ። አይመስለኝም። ፈልፈለዋ ሰላም ነው? አንቺን አልጠበቅኩሽም ነበር። የምኖረው ለእንደዚህ አይነት ቀናት ነው። የምን ቀናት? ልክ እንደዚህ ያዘኑ ሰዎችን ፊት ለፊት ቆሜ ለማየት። ይህቺ ልጅ አሪፍ ልጅ ናት። አውቃለሁ። አመሰግናለሁ። መሄድ እንችላለን? አሊ እናቴ ደውላ ነበር። ማስፈቀድ ነበረብሽ እንዴ ውዴ? ወይስ እኔ ደውዬ ላናግራት? ወይ አዎ፣ እንደዛ ብታደርጊ ጥሩ ነበር። አይደለም ግን መሄድ አለብን። እነ ናዝሊ እየጠበቁ ነው።
መንታዋና ያክስቴ ልጅ እዚህ አሉ። ሌላ ሷን የምትመስል ልጅ አለች? እመኝኝ ከኔ ጋር ምንም ነው ማትመሳሰለው። ወይ በቃ ሄደን እንተዋወቃታ። ምናልባት ከሷም ጋር በደንብ እንግባባ ይሆናል። ነይ እኔ ላስተዋውቅሽ። እባክህ አምላኬ ይህች ልጅ ሳልገላት በፊት ምሽቱን ቶሎ አብቃው። ደህና አይደለሽም አይደል? አረ ደህና ነኝ። ልክ ምንም እንደማላውቅሽ አይነት አስመሰልሽው እኮ። ምን ተፈጠረ ንገሪኝ። ደህና ነኝ እባክህ። ማውራት አልፈልግም። ማውራት አትፈልጊም? እሺ እንደዛ ከሆነ ነይ እንደንስ። በቃ ምን እሺ ቆይ እዚሁ እንሆን። የመጀመሪያ ዳንሳችን ትዝ ይልሻል? አዎ አስታውሳለሁ። የዛኔ በጣም ጓጉቼ ነበር። እኔ ደግሞ ሞኝ ነበርኩ። ለምን? የዛኔ ሀሳቤ ውስጥ ስላልነበርሽ። ስለዚህ አሁን ማስተዋል ጀመርክ? አሁን ከአንቺ በስተቀር ሀሳቤ ውስጥ ምንም ነገር የለም። ሳፋሽ፣ ምንም ደህና አይደለሁም። በጣም ፈርቻለሁ። አውቃለሁ። ሀሉክ እንዳለው ከኢስታንቡል እንድትወጣ ቢያደርግ ምን ልናደርግ ነው? አብረን ወደ ኢዝሚር እንሄዳለና። እባክህ አትቀልድ። ወደ ኢዝሚር መመለስ ትፈልግ የለ? ወደዛ እንሄዳለን። ምን ጥያቄ ያለው? በጣም ነው የምፈልገው። ስለዚህ እንደዛ ከሆነ እኔ ወደዛ ሄድና ከዛ አንቺ ኮሌጅ ስትገቢ እኔ ጋር ትመጫለሽ። እንዴት ማለት? ከዛ አብረን ልንኖር ነው? ይሄ ነገር ኖር ነው እንዴ? ናዝሊ፣ ከአንቺ እንደዚህ ያለ ንግግር አይጠበቅም። ተይ እንደዛ አትበይ። እውነት አንተ ደነዝ ነገር ነህ። አዎ አብረን የምንኖረው። ብቻሽንማ መቼም አልተውሽም። አትተወኝም አይደል? በፍጹም የኔ ቁጡ፣ የኔ ነፍስ ነገር።